ላለፉት ሁለት ዓመታት በተካሄደው አስከፊ ጦርነት በርካታ መሰረተ ልማቶች ወድመዋል። አሁን ላይም መሰረተ ልማቶቹን መልሶ ለመገንባት መንግስት የተለያዩ ስራዎች እያከናወነ እንደሚገኝ የመንግስት ኮሚኒኬሽን አገልግሎት ሚኒስቴር በወቅታዊ ጉዳይ ላይ ለመገናኛ ብዙሃን በሰጠው መግለጫ አስታውቋል። በጦርነቱ የተነሳ የመብራት ኃይል ሳያገኙ የነበሩ ከተሞችም ኃይል ማግኘት እንደጀመሩ መግለጫውን የሰጡት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ አብራርተዋል። ሚኒስትር ዴኤታዋ በሰጡት መግለጫ በሰሜኑ የአገሪቱ ክፍል የሰብአዊ ድጋፍን በፍጥነት ለማድረስ እንዲቻል አራት ቡድኖች ተቋቁመው ወደ ተግባር መሸጋገራቸውን ነው ያብራሩት። የአፋር አባላ ኮሪደር በተጨማሪ እንግዲህ ሰብአዊ ድጋፎችን ለማድረስ የሌሎች አማራጭ መንገዶችንም ለመክፈት በተደረገው ጥረት ምክንያት በሰሜን ጎንደር በኩል ወደ ሽሬና አጎራባች ወረዳዎች፣ ከዛ በተጨማሪ በሰሜን ወሎ ቆቦ ወደ አላማጣና እንደዚሁ አጎራባች ወረዳዎች የሚያደርሱ ተጨማሪ የድጋፍ መስመሮች ተከፍተው ለሰብአዊ እርዳታ አቅርቦት ተደራሽ የማድረግ ስራ እየተከናወነ ይገኛል። ይህንን ለማስፈጸም የሚያስችሉ የዝግጅት ስራዎችም እየተከናወኑ ነው። ይህንኑ ተከትሎም የኢትዮጵያ አደጋ ስጋት አመራር ኮሚሽን በወሰደው እርምጃ የሰብአዊ እርዳታውን የሚያስተባብሩ አራት ቡድኖች ተዋቅረዋል። አፋጣኝ ድጋፎች ለማድረስ እንዲቻል ማለት ነው። በፌዴራል መንግስትና በህወሓት መካከል የተደረሰውን የሰላም ስምምነት ተከትሎ በተለይም በመገናኛ ብዙሃን የጥላቻ ንግግሮችና የተሳሳተ ፕሮፓጋንዳዎች እንዳይሰራጩ ያለመ መመሪያ መዘጋጀቱን የመንግስት ኮሚኒኬሽን አገልግሎት በመግለጫው አስታውቋል። መመሪያው ሰላም ለመገንባት የሚደረገውን ጥረት ለማገዝ መገናኛ ብዙሃን መብትና ግዴታቸውን እንዲያከብሩ ያለመ ነው ተብሏል። መመሪያው በህዝቦች መካከል መራራቅ እንዳይፈጠርና መሰረታዊ የሙያ መርሆችን እንዲያከብሩ የሚረዳ መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ተናግረዋል። መመሪያው በአስቸጋሪ ግጭት ወቅት ሰላምን ለመገንባት የሚደረጉ ጥረቶችን ለማገዝ የመገናኛ ብዙሃን ትልቅ ሚና እንዳላቸው ከግምት ውስጥ በማስገባት መብትና ግዴታቸውን ለማብራራት ከዛም ባሻገር ደግሞ በዜጎች ላይ ጉዳት እንዳይደርስ እንደዚሁም በሰላም ስምምነቱ ላይ የተገቡ ቃል ኪዳኖችን ከማክበርና ከማስከበርም መነሻ ያደረገ አውድ ያለው መመሪያ ነው። ባለፉት ዓመታት በኢትዮጵያ በርካታ የልማት ስራዎች ሲከናወኑ እንደነበር ያስታወቀው የመንግስት ኮሚኒኬሽን አገልግሎት የልማት ትሩፋት ንቅናቄ የተሳካ እንዲሆን ሁሉም ባለድርሻ አካላት ኃላፊነታቸውን ሊወጡ እንደሚገባ አስታውቋል። የልማት ትሩፋት የአራት ዓመት ፕሮግራም ነው የሚሆነው፣ የአራት ዓመት መርሃ ግብር ነው። እስከ 2018 ድረስ ተግባራዊ የሚደረግ ይሆናል። የምግብን ስርዓትን እንደዚሁም የምግብ ዋስትናን በዚህ ዘርፍ ማረጋገጥ ደግሞ የሚጠበቅ ውጤት ነው። እንግዲህ ይህንን ለመስራት ከፌዴራል ደረጃ እስከ ቀበሌዎች ድረስ በሁሉም ክልሎች የሚተገበር ይሆናል። በከፍተኛ የኃላፊነት ስሜት ክልሎችም ከተማ አስተዳደሮችም ይህንን ስራ ወደ ራሳቸው ወስደው በዝርዝር የአፈጻጸም ስልቶችንም እንደዚሁ ቀርጸው አሁን ላይ ወደ ስራ ተገብቶበታል። ሁሉም ዜጋ ደግሞ እዚህ ላይ መሳተፍ ያስፈልገዋል ማለት ነው። ኢትዮጵያ ከህዳር 19 ጀምሮ 17ኛውን ዓለም አቀፍ የበይነ መረብ ውነት እንደምታስተናግድ የተገለጸ ሲሆን ጉባኤው ሀገሪቱ ያላትን እምቅ አቅም የምታሳይበት እንደሆነም በመግለጫው ተመላክቷል። ሀገራችን የጀመረችው የቴሌኮም ዘርፍ ሪፎርሞች አሉ፣ ማሻሻያዎች አሉ። እንደዚሁም ደግሞ በዘርፉ ያሉ ውጤቶችንም ሌሎች ሀገራት ለማሳየት ያስችላታል። የጉባኤ ተሳታፊዎችም የሀገሪቱን እድገት እንዲገነዘቡ ለማድረግም ትልቅ እድል የሚፈጥር ዓለም አቀፍ ጉባኤ ነው። ሀገርን ወደ ተሻለ ደረጃ ለማድረስ በሚደረገው ጥረት ሁሉም ኢትዮጵያዊ ተሳትፎ ሊያደርግ እንደሚገባም ነው መልእክት የተላለፈው።